እንዴት ዋላችሁ ተመልካቾቻችን? እስኪ ያቺ ባለፈው የጀመርናት የሻወር ፓነል ምን ደረሰች ብላችሁ ታስባችሁ ነው? ያው ቶፕ ፓርቱ እንደቀረ ነው። ኮርነሮቹ በእንደዚህ አይነት በሲሊኮን ስለሚታሸጉ ምንም ወተ ሊኬጅ ማይኖርም። ስለዚህ ሻወር ፓነል ይሄን ይመስላል ባጭሩ። ያው ካስተማይዝ የተደረገ ነው። ከዛ ይሄ በደንብ ከተሞላ በኋላ ኮርነሮቹን ያው በሲሊኮን ስለሆነ ምንም ታይት ነው የሚሆነው በኋላ። ይሄን እንደዚህ አድርገን ይሄ መሃሉ ያው ኮንዲሚኒ መስራም ስለሆነ ብቻ ሰው መሃሉን እዚህ ጋር ቦክስ ከማድረግ ይሄንን በወርቅማ እንደ ኢንዱስትሪያል ነገር ፓይፕ እንዲመስል እናደርጋለን። የሚቀጥለውን ስንጨርስ እናሳያችኋለን። ይሄን ይመስላል ዎል ፓነል፣ ኢፖክሲ ዎል ፓነል ባጭሩ ውጤቱ ይሄ ነው ማለት ነው። እንዲህ ሲሆን ደግሞ ነው ያለው። እዚህ ጋር ገብቶ ባሰሽ አንተ